ጉዞ ከአስራ ሁለት ዓመቱ የጎዳና ተዳዳሪ ልጅ ጋር ክፍል ሁለት። ከህፃን ኢብራሂም ጋር በቀጠሯችን መሰረት ተገናኘን። እየፈራና እየተባ ወደ እኔ ተጠግቶ ሲያበቃ በሚያሳዝን ስሜት እንደተዋጠ፣ አባ ወደ አገኘህልኝ መጠቃ ቤት እርሱን ትቼ በፍጹም አልሄድም አለኝ። ለነገሩ እንግዳ በሆነ ስሜት ፈጠን ብዬ ማን ነው እሱ አልኩት። በዚያች ሰዎች እንዳንበጣ ወረርሽኝ ምድርን በሸፍኗት የመሃል ከተማ አካሄዳቸውና ሩጫቸው ነገ ትሞታለህ ዛሬ መያዝ የምትችለውን ሁሉ ያዝ የተባሉ በሚመስሉበት ቀውጢ ሀገር ባለመተማመንና ጥርጣሬ ከመብዛቱ የተነሳ አንዱ ከሌላው ኋላ ከሄደ የቆሪጥ በሚተያይበት የፈጣሪ ስምና ሀቅ በብር ስም በተቀየረበት ከተማችን ላይ የጎዳና ተዳዳሪ ሕፃናትን እንደ ውሻ ሂድ ከዚህ ተብለው እየተባረሩ ይገኛሉ። አንዳችን ጠጋ ብለን ልጄ መንገድ ላይ ያወጣህ ምንድን ነው? ወላጆቼ የት ናቸው? የት ነው የምታድረው? ምንድን ነው የምትበላው? ብለን ባንረዳችሁ እንኳ በመልካም ንግግር ብናጽናናችሁ ምን ነበር? ወንድሞችና እህቶች ሆይ እዚህ ላይ እኔ እያልኩ ያለሁት በአዲስ አበባና በመሰል የክልል ከተሞች ያለውን የጎዳና ተዳዳሪ ችግር አንተና አንቺ ለብቻችሁ ለምን አትፈቱትም የሚል ሙግት መግጠም አይደለም። ነገር ግን እኔም አንተም እርሷም እነርሱም አንዳንድ ሕፃን የጎዳና ተዳዳሪ ልጅን ብናነሳና በከፊል ኃላፊነት ብንወስድ ያለውን ችግር በመጠኑ እንኳ መቀነስ እንችላለን። ግፋ ቢል እኮ እኛ ከምንበላው ሁለት ዳቦ አንዱን ሼር በማድረግ የምግብ ችግሩንና የሆዱን ጥያቄ በአቅማችን መመለስ እንችላለን። በመቀጠልም በተቻለን አቅም በመንቀሳቀስ የኔ ያልነውን ልጅ ቢያንስ እንኳ ብዙ ወጪ በማይጠይቀው የመንግስት ትምህርት ቤት ገብቶ እንዲማር ማድረግ አይከብደንም። የመጠለያውን ችግር ለመቅረፍም በጋራ ስሜትና አግባብ አንድ ችግሩን ፈጪ ኮሚቴ አዋቅረን በቅናሽ ዋጋ ሊከራዩ የሚችሉ ቤቶችን በማፈላለግ የዓመት ክፍያን ተጋግዘን ብንፈጽም ልጆቹ በጋራ ቤት በፍቅር መኖር ይችላሉ። ይህን ለማድረግ አንድ እንቅስቃሴ ብናደርግ አላሁ ሱብሓነሁ ወተዓላ ቀን ስራችንን አይቶ መፍትሄ ያመጣልናልና በፍጹም ጉዳዩን ችላ ማለት የለብንም። እኔ አሁን ላይ ይህን ስሜት አሁን ባገኘሁት የአስራ ሁለት ዓመት የጎዳና ተዳዳሪ ኢብራሂም ላይ እያየሁት ነው። የአላህ እርዳታ መቅረብ የነበርና ነገሮች በጥሩ መልኩ ጉዟቸውን እየቀጠሉ እየሄዱ ነው። እኔ እዚህ ከመምጣቴ በስተፊት የምኖረው አውስትራሊያ ነው። እናም በምኖርበት ሀገር አውስትራሊያ ትልልቆቹን የጎዳና ተዳዳሪዎች በአጋጣሚ ካልሆነና እራሱ ላይ ባመጣው የአጉል ሱስ ምክንያት ጎዳና ካልወጣ በስተቀር ነገሩ የገነነ ስም የለውም። የሕፃን ጎዳና ተዳዳሪን ጎዳና ላይ ማግኘት ግን በፍጹም የማይታሰብ ነገር ነው። ይህ ማለት ግን ወላጅ አልባ የሆኑ ልጆች በሀገሪቱ የሉም አይደለም፣ እንደ አሸን ሞልተዋል። በዚህ መስክም በምኖርበት ከተማ ውስጥ እየሰራሁ ስለሆነ ወላጅ አልባ ልጆች ገና ጎዳና ሳይወጡ ባለን የቅስቀሳና የግንዛቤ መስጫ ተቋም ልጆችን ከሶስት ዓመታት በላይ ወደ ማንኛውም እኔ አሳድገዋለሁ፣ አብለዋለሁ፣ አለብሰዋለሁ፣ አስተምረዋለሁ ወደሚል ቤተሰብ ሕፃኑ በሕግ አግባብ እናስረክበዋለን። የሚገርማችሁ ነገር አንዳንዴ አሳዳጊና ተንከባካቢ አካል አምስት የራሱ የወለዳቸው ልጆች እያሉት ሌላ ወላጅ አልባ ልጅን ጨምሮ ለመውሰድ ይመጣል። በዚህ ረገድ አንድ ሰፊ ጥናት ሲደረግ የተንከባካቢዎቹ ሰዎች የኑሯቸው ሁኔታና የገቢ ምንጫቸው ሲጠና ከነበረው እንደ ተሻሻለ እንጂ እንደ ተዛባ የሚያሳይ ምልክት አልተገኘም። አላሁ ሱብሓነሁ ወተዓላ ለማያምኑ ሰዎችም ቢሆን ለበጎ ስራቸው በዚህች ምድር ላይ ምንዳቸው እንደሚከፍላቸው ቃል ገብቷል። አላሁ ሱብሓነሁ ወተዓላ በሱረቱ ራህማን ላይ ለበጎ አድራቂ ምንዳው ከበጎ ሌላ ይኖረዋል ወይ ብሏል። እናም ወንድሞቼና እህቶቼ በዚህ የበጎ ስራና ተግባር ላይ ከልባችሁ አስቡበት። እስኪ በቀላሉ አንድ ነገር እናድርግ። በወር እኮ 1000 የኢትዮጵያ ብር መንገድ የወጣና ጎዳና ላይ የህይወት ተስፋ የጠበበበትን አንድ ሕፃን በብዙ ነገር ያብቃቀዋል። ነፍስ ያወቀው የጎዳና ተዳዳሪ በጡንቻው በቅልጥፍናው
ወይም በማጭበርበርና በመስረቅ ሁሉ ያጥራል። ነገር ግን ስለ ህፃናት የወራና ተዳዳሪዎች ብዙም አታውቁት ነገር አለ። እነዚህ ህፃናት እኮ ብርቱ የሆኑት እንደ ገቢ ምንጭ ይጠቀሟቸዋል። የእነርሱ ኢየሱስና የመጥፎ ስሜታቸው አገልጋይ ያደርጓቸዋል። ከዚያም ባለፈ ወንዱንም ሆነ ሴቶቹን ፍጹም ሳያዝኑላቸው ያለ እድሜያቸው በወሲብ ይዳፈሯቸዋል፣ ወይም ደግሞ ለወሲብ ስራ ያሰማሯቸዋል። ወንድሞቼና እህቶቼ፣ አይደለም 1100 ብር እንኳን ለምን አይሆንም? ነፍስያችንን ታግለን የጎዳና ተዳዳሪ ህፃናት ላይ አንድ ለውጥ ለማምጣት በጋራ እንነሳ። እኔ ምን አገባኝ በሚል አግላይ ስሜት የችግሩን ምንጭ አናብዛውላለሁ። ረሱል ሰለላሁ ዐለይሂ ወሰለም በአንድ ሐዲሳቸው ላይ በምድር ላለው ዘኑ፣ በሰማዩ ያለው ያዝንላችኋል ብለዋልና ለዚህ በጎ ተግባር ራሳችንን ከፊት መስመር እናሰልፈው። አሁን ወደ አቋረጥኩት ወደ 12 ዓመቱ የጎዳና ተዳዳሪ ህፃን ኢብራሂም ለመደሳችሁ። ኢብራሂም አዳዲስ ልብሶች ተገዙለት። ገላውን ተጣጥቦ በአዲሱ ልብሱ አሸብርቆ በቃለ። ማሻአላህ ተባረከላህ። አዲስ ህፃን፣ አዲስ ተስፋ፣ አዲስ ስሜት ተላብሷል። እኔም ሞራሉን ከፍ ለማድረግ ብዬ ማሻአላህ አንተ ፈረንጅ መሰልክ እኮ አልኩት። እርሱም እንደ ማፈር እያለ ፈገግ ብሎ አይኑን ወደ መሬት ተክሎ፣ ግን እኮ አባ እንዲህ ነጭ የሆንኩት በእቃ ማጠቢያ ሽቦ ስለታጠብኩኝ ይሆናል በማለት አሳቀኝም አስደነገጠኝም። አሁን በልና ወደ እኔ ብዬ የሊስትሮ መስሪያ ዕቃውን ሰጥቼው ቀጥታ ወደ አቅራቢያው ወዳለ መስጂድ በመውሰድ በመስጂድ ውስጥ በመደበኛነት እየሰሩ ያሉትን ሊስትሮች እርሱን እንዲተባበሩትና እንዲያላምዱት ጠየቅኳቸው። ሐሳቤና ትልሜ ሕፃን ኢብራሂም ከዚህ አካባቢ ከመስጊድ ሳይረቅ የአምስት ወቅት ሰላቱን በአግባቡ እየሰገደ ሥራውን እንዲሠራ ነበረ። ነገር ግን ምላሻቸው ለእኔም ሆነ ለሕፃን ኢብራሂም አስደንጋጭ ስሜትን የሚፈጥር ነበረ። በመስጂዱ የሊስትሮ ሥራን የሠሩ የነበሩት ሊስትሮች በሙሉ ለጠየቅኳቸው የተባበሩት ስሜት እንኳ ቃል ሊመልሱልኝ ይቅርና ፊታቸው ላይ የነበረው ገጽታ ኢብራሂም ሥራ ሲጀምር እናንተ በሙሉ አንድም ሳትቀሩ ትሞታላችሁ እንዳልኳቸው ነገር ነው በእኔ ድፍረት የተገረሙት። ሰው አጠገባቸው የቆመ ያህል አልቆጣሁም። ቀና ብለው ለማየት ተጸየፉኝ። አይኔን ለማየት ጠልተው ነበርና መንቀሳቀስ ግድ ነበረብኝና ተንቀሳቀስኩኝ። ተስፋ ሳጣ አዲስ ሐሳብና ተስፋን ፍለጋ የመስጂዱን አስተዳደሮች አግኝቼ ለማናገር ሞከርኩኝ። እነርሱም ባናገርም ያው ተመሳሳይ ስሜት ነበረ። በእርግጥም ሌላ አማራጭ የለም ስል ልቤ አስቧል። በቃ ዋናውና የሥራው ነገር አክትሟል። ሌላም ጉዳይ ግን ነበረኝ። ኢብራሂምን ጎን ለጎን ቁርአን እንዲማር እቅድ ነድፍ ያለሁ። ስለዚህ ተስፋ በቆረጠ ስሜት ቁርአን እንዲማር ላስመዘግበው ፈልጋለሁ አልኳቸው። መልሳቸው አጭር ነበር። ያለን ክፍት ቦታ ከፈጀር ሰላት በኋላ እስከ ጠዋቱ 3 ሰዓት ነው በማለት ነገሩ። አላቅማማሁም። ያንን ጉዳይ አሳካሁኝና ተመለስኩኝ። እነሆ ያለፈው አርብ ቀን ኢብራሂም የመጀመሪያ የቁርአን ትምህርቱን አሊፍ ሊል በኢትዮጵያ የሰዓት አቆጣጠር ከጠዋቱ 1 ሰዓት ያለፈው አርብ ቀን ኢብራሂም የመጀመሪያ የቁርአን ትምህርቱን አሊፍ ሊል በኢትዮጵያ የሰዓት አቆጣጠር ከጠዋቱ 1 ሰዓት ከቦታው ለመማር ተገኝቷል። የኢብራሂም ታሪክ በክፍል 3 ነገ ላይ ይቀጥላል። አቅራቢ ኡስታዝ መሐመድ ዳውድ፣ ተራኪ በድር መሐመድ።